የዘማች ቤተሰቦችን ያው እኔ ወደዚህ ቀበሌ ስመጣ የመጀመሪያው እንትኔ ዘማቹን ማሰለፍ፣ ቤተሰቡን መንከባከብ፣ ሰብሉን ሰብል ስንቅ መሰብሰብ፣ የዘማቹን ቤተሰብ እህል ማሰብሰብ ነው የመጣሁት። ሌላም ተግባሮች ማለት ነው። ይህ ስለሆነ የመጀመሪያውና ትልቁ ነገር ሰብላቸው መሰብሰብ አለበት። ዘማቾች ሂደዋል ይህንን ለመንከባከብ። ይህም አንድ ዘመቻ ነው፣ ጦርነት ግንባር መሄድ ነው በሚል እኔም በመጀመሪያ ጊዜ ግንባር ላይ መሄድ አለብኝ ብዬ አልሜ ነው እንትን ያልኩኝ። ግን የመጀመሪያው ነገር ትልቁ ነገር እዚህ ያለውን ነገር ማነቃነቅ ስለሚጠበቅ እዚህ ያለውን እያነቃነኩ እየላኩኝ አሁንም ቀጣይ እኔ እንድሄድ ሰብላቸውን እያሰበሰብኩ አሁን ዛሬ ሁሉም የሄዱ እንትኖች ሚኒሾች አንድ ባንድ በልማት ቡድን ተደራጅቶ ኮራ አመራሩ የየራሱን ኑስ ይዞ በጋራ ሲሰበስብ ደግሞ ኮራ አመራሩ በጋራ ደግሞ የትኛው ላይ ነው ያልተሰበሰበ ብሎ በመቀናጀት አጠቃላይ እንደ ቀበሌ የሄደውን እንትን እንደ ወረዳም እየተነጋገርን ይህን እንትን ሰብላቸው እንዲሰበሰብ የተቸገሩም ካሉ ደግሞ ለምሳሌ አሁን በኑሮ ደረጃ ዝቅ ያሉ ካሉ ምንድነው የገጠማቸው ችግር ቤት ድረስ በመሄድ መጥቼ ሀብቱ ተሰብስቧል ብዬ አይደለም መደው ቤት ለቤት የሚመለከተውን አካል ሁላ ይዘን ምንድነው የቸገራችሁ? ተማሪዎች ትምህርታቸውን አቋርጠዋል ወይስ ምንድነው? ያለውን ነገር ጠይቃለሁ። ይሄ ችግር አለ የሚሉን በሀብት የምንረዳቸው ካሉን በሀብት ይረዳሉ፣ በጉልበት የሚረዳ ካለን በጉልበት ይረዳል። ዛሬም እንግዲህ ጠዋት 12 ሰዓት ነው የወጣ ነው። እስካሁን ድረስ በቆሎ ታጭዷል፣ ተከምሯል። ካለበት ቦታ ወደ ቤቱ ችግር እንዳይደርስበት ማለት ነው፣ ቤቱ አካባቢ ላይ መጥቶ ተከምሯል። ጤፍ ይወቃል፣ ጤፍ ተከምሯል። እዚያው ሲቀጥል ደግሞ የጸጥታውን እንትን በማስከበር የተሰበሰበው ንብረት እንዳይወድም ወይም ደግሞ የሆነ ጠላት እንትን እንዳይልበት ተደራጅቶ እንደዚህ ቀበሌ 440 እንትን ጀሌ ከመሳሪያ ተደርጎ ተደራጅቶ በዚህ ልክ እየተጠበቀ ሌትም ሙሉ ጥበቃ